ሰላም ውድ የዩቲዩብ ቻናል ቤተሰቦች እንደምን ሰነበታችሁ። በባለፈው ቪዲዮ ማስተርን እንዴት ዳውንሎድ ማድረግ ይቻላል የሚለውን ቪዲዮ ሰርች ላችሁ ነበረ። በዚህኛው ቪዲዮ ደግሞ ማስተርን በመጠቀም እንዴት ኤዲት ማድረግ ይቻላል የሚለውን ላሳያችሁ ሞክራለሁ። ማስተር ከፍቼዋለሁ። አሁን እኔ የምፈልጋቸውን ፎቶዎች እና ቪዲዮዎች ሚዲያ ላይ በመግባት አስገባለሁ። ተከታተሉኝ። የመጀመሪያውን ፎቶ መርጫለሁ። ከዛ ቀጥሎ ቪዲዮ እንደገና በመፈለገው ሳይዝ ቀንሼዋለሁ። ሲቀጥል በድጋሚ ሌላ ፎቶ አስገባው። የምፈልጋቸውን ቪዲዮዎች በመደዳ አስገባለሁ መጀመሪያ ፎቶዎቹን። ከዛን ፎቶውን እንዴት ወደ ቪዲዮ ይቀይራል የሚለውን ያው እያጫወትኩ እያሳዩዋችሁ ነው። በዚህ ውስጥ ሌሎቹ አንዱ ቪዲዮ ነው፣ ሌሎቹ ፎቶዎች ናቸው። ይሄን ኢንትሮ ሰራ መጀመሪያ ቪዲዮን ድምጽ ማጥፋት ይኖርብኛል። ድምጹን ለማጥፋት ደግሞ መጀመሪያ ክሊክ ማድረገው ቪዲዮ ላይ ይሆናል። ከዛ እንደምታዩት ቮይስ ምንድነው የመለክቱ ሲመጣልኝ ሰነካው ድምጽ መቀነሻው መጥቶልኛል። ቀንሻለሁ። አሁን ደግሞ መሸጋገሪያውን እንዴት በሚያምር መልኩ ማድረግ እንችላለን ማለት ከአንዱ ፎቶ ወደ አንዱ ፎቶ ወይም ከአንዱ ቪዲዮ ወደ አንዱ ቪዲዮ ሲሄድ እንዴት ውበት ባለው መልኩ መቀየር ይቻላል የሚለውን ታዩታላችሁ። የምትመርጡት የፈለጋችሁት ነው። እናንተ ገብታችሁ በስፋት ማየት ትችላላችሁ። እኔ አንዱን መርጬ አስገብቻለሁ። እነዚህ ላይ ሌሎቹም ላይ ፕላስ ያሉት ላይ ልክ በተመሳሳይ ሁኔታ እናስገባለን። እንደምታዩት በዚህ መልኩ መርጠን ከጨረስን አንድ ትቀረኛለች፣ እኛዋን መርጣለሁ። ልክ እዚህ መልኩ መሸጋገሪያው እያያችሁት ነው በመልኩ እንደሚሰራ። አንድ ላይ ደግሞ አጫውቼ አሳያችኋለሁ። ፕላይ ስለው ያው ተከታተሉት። መሸጋገሪያው ለአይን ማራኪ በሆነ መልኩ ተዘጋጅቷል። እንዴት የምፈልገውን ቴክስት እዚህ ቪዲዮ ላይ ማስገባት እችላለሁ የሚለውን መጀመሪያ ቴክስቱን ማስገባበትን ቦታ እመርጣለሁ። የመጀመሪያ ፎቶ ላይ ለማስገባት ላየር ነካው። ከዛን ቴክስት መረጥኩ። እንደምታዩት ዌልካም ብዬ ለመጻፍ ሞክራለሁ። ያው ዌልካም ብዬ ጽፌያለሁ። ከዛን በመፈልገው ሳይዝ እና ቦታ እናንተ በመትፈልጉት ማለት ነው፣ እኔም በመፈልገው ለማስገባት እየሞከርኩ ነው። ከዛን እቺን እናስገባና የምንፈልገው በመጀመሪያ ፎቶ ላይ ብቻ እንዲታይ የምንፈልግ ሆነ የመጀመሪያ ፎቶ ላይ ብቻ እና ሳይዙን ያቺን እናደርግና ምን አይነት ጽሁፉ ምን አይነት ከለር ያዝ የሚለውን ለመምረጥ ያቺ በነጭ አራት ማዕዘን ቅርጽ ያላትን በመንካት የምንፈልገውን ከለር መረጥ። ከዛን ሁለት ደብል ኤ የተቀመጠችዋን ስንነካ ደግሞ እንዴት ጽሁፉን ቦልድ ማድረግ እንችላለን ወይ በመንፈልገው አይነት ዲዛይን ማስገባት እንችላለን የሚለውን መረጥን። ኢን አኒሜሽን የሚለውን ደግሞ አኒሜሽን የምንሰጥበት በመንፈልገው ኢን አኒሜሽንን ያው በመደዳ ዝርዝር ያቀርብላችኋል። እናንተ የፈለጋችሁትን መርጣችሁ ማስገባት ትችላላችሁ። ልክ እሱን የመረጣችሁት አንዱን ከመረጣችሁ በኋላ አውት አኒሜሽንም በተመሳሳይ መልኩ እንመርጣለን። ካሉት ዝርዝሮች ውስጥ እናንተ የተመቻችሁን ስትነኳቸው ያው ምን አይነት ኢፌክት ይኖራቸዋል የሚለውን የምታዩት ይሆናል። ከዛን መርጣችሁ የምትፈልጉትን ማስገባት ትችላላችሁ። በተጨማሪ አሁንም ላየር ላይ እንገባና የምፈልገውን ቴክስት ጽፋለሁ። አጫጭር ጽሁፎች ብዬ ጻፍኩኝ። ከዛን እንደገና መርጣለሁ በመሃል ሳይዝ እንደሆነ። ያው እንግዲህ እኔም ይሄን ኢንትሮ በራሴ እኔ በመሰራቸው ቪዲዮዎችን በተመለከተ ሰራበትን ነው ማቀርብላችሁ። እኔ ያው አጫጭር መድብሎች እንዲሁም ቴክኖሎጂካል የሆኑ ነገሮችን እንዲሁም እግር ኳስ ነክ በሆኑ ቪዲዮዎች በተደጋጋሚ እሰራለሁ ብዬ የማስባቸው ነገሮች ናቸው። ለዛ ኢንትሮ እየሰራው ነው። እንግዲህ እንደምታዩት የምፈልገውን ቴክስት መርጬ አስገባለሁ። ከዛ ውጪ ቅድም እንዳሳየዋችሁ በምትፈልጉት ነው። ለምሳሌ አራት ፎቶዎችን አንድ ቪዲዮ ተጠቅሜያለሁ። በየፈለጋችሁት ፎቶ ወይም ቪዲዮ በምትፈልጉት ቦታ ላየርን እየነካችሁ የምትፈልጉትን መልእክት አሁን እኔ እያስገባው እንዳለሁት
ማስገባት ትችላላችሁ። የምትፈልጉትን ከለር መስጠት፣ ሳይዝ መስጠት፣ ምን አይነት አጻጻፍ ይኑረው የምትመርጡትን ማስገባት ትችላላችሁ። በእርግጥ በደንብ ደግሞ እናንተ ልክ ስትሰሩ ስትጠቀሙት ይሄን አፕሊኬሽን በደንብ እየገባችሁ የሚመጣ ይሆናል። በዚህ መልኩ የምትፈልጉትን ኢንትሮ በምትፈልጉት መልኩ መስራት ትችላላችሁ ማለት ነው። ኢንትሮን ሰርቼ ጨርሻለሁ። እንደገና ፕሌይ ብዬ አሳያችኋለሁ እስካሁን የሰራኋቸውን ነገሮች። እንደምታዩት ቪዲዮ ላይ በምንፈልገው መልኩ ወይም ደግሞ ለአይን በሚስብ መልኩ ቪዲዮ ይገኛል። በመቀጠል እንዴት የምፈልገውን ድምጽ ማስገባት እችላለሁ የሚለውን የሙዚቃ ምልክቷን በመንካት ከራሴ አልበም መርጣለሁ። ከዛን አንዱን መርጬ የምፈልገውን አስገባለሁ። ወይ በፎልደር ከፈለኩ በፎልደር ሶንግ የሚለው ላይ ከፈለኩ ሶንግ ላይ ገባና የምፈልገውን ሙዚቃ ወይም ዳውንሎድ ያደረኩትን ኤኒቲንግ ለዚህ ቪዲዮ ይሆነኛል ብዬ የማስበውን ነገር መርጥና አሁን እንደምታዩት አልበም ላይ ገባው። ከዛን ሙዚቃ እየመረጥኩ ነው የሚገኘው። የምፈልገውን ክላሲካል ሚውዚክ አገኘው። እሱን ፕላስ ምልክቷን ስነካ የመረጥኩትን ሙዚቃ ክሊክ አደረግና ትርፍ የሆነውን እቆርጠዋለሁ። ክሊክ ሳደርገው ዝርዝር ይመጣልኛል እዚህ ጋር። ከነሱ ውስጥ ኤክስ ምልክት ያለባትን እነካታለሁ። ከዛ ትርፍ የሆነውን በዚህኛው በኩል ቁረጥልኝ ስለው ይቆርጥልኛል። ከዛ ከቆረጠልኝ በኋላ እንደገና እያጫወትኩ መስማት ካለብኝ እሰማውና በምፈልገው መልኩ አሬንጅ አደርገዋለሁ። ከድምፁ ጋር ምናልባት መሰካካት ያለባቸው ነገሮች ካሉ ድምፁን እንደገና እየቆረጥን እንደገና እያስገባን መስራት እንችላለን። በዛ መልኩ እንደምታዩት ቪዲዮን ማጫወት እንችላለን ማለት ነው። በመቀጠል ቪዲዮ ላይ የተጠቀማችሁት ፎቶ ወይም ቪዲዮ ከለሩ ያልተመቻችሁ ካለ እኔ አሁን አንዱን መርጬ አሳያችኋለሁ። ከለሩን አጀስት ማድረግ ትችላላችሁ። በዝርዝር ልክ ክሊክ አድርጋችሁት ዝርዝሩ ይመጣላችኋል። አሁን እንዳያችሁት አጀስትን መርጫለሁ። አጀስት የሚለውን ከመረጥኩ በኋላ ከዛ በኋላ ከለሩን ለኔ ይስማማኛል ወይም ደግሞ ለተመልካች ጥሩ ነገር አለው ብዬ የማስበውን እመርጥና ለዚህ ምስል አሁን እንደምታዩት በቪዲዮ ላይ በነካውት ቁጥር ከለሩ የራሱን ቫሪዬሽን እያሳየኝ ይገኛል። በዚህ መልኩ ወደ ምፈልገው ቀይረዋለሁ ማለት ነው። ሌላው ሰብስክራይብ የሚል ምስል ለዚህ ቪዲዮ ማስገባት ይኖርብኛል። የሚያዩ ሰዎች ወድቡትን ሰብስክራይብ እንዲያደርጉልኝ ስለምፈልግ ከዚህ በፊት ከዩቲዩብ አይቼ ኮፒራይት ያልሆነ ዳውንሎድ ያደረኩት አለ። እናንተም በተመሳሳይ ኮፒራይት ስታደርጉ ዩቲዩብ ስለማይፈቅድ ኮፒራይት የማይከለክለውን ቪዲዮ አይታችሁ ማውረድ ይኖርባችኋል። ፍሊተር አድርጋችሁ አሁን ሰብስክራይብ የምትለዋን አስገባታለሁ። ከዛ በኋላ በመፈልገው ሳይዝ እና ቦታ አመርጥላታለሁ። እንደምታዩት ፎቶውን ደብቆብኛል። አረንጓዴው ክሮማ ኬ የሚለው ላይ ገባና ከዛን ኦን እናደርጋታለን። ኢነብል የምትለዋን እንደምታዩት አረንጓዴው ጠፍቷል። ይሄንን አጀስት ታደርጉት ምናል ባክግራውንድ ከለሩን ማጥፋት እንችላለን በምንፈልገው።
በተለይ ግን እንደዚህ ከባድ ያልሆኑ አረንጓዴ ወይም ሰማያዊ ወይም ቀይ የሆኑ ከለሮች ሲሆኑ በቀላሉ ይጠፉልናል። ከዛ ያው ሰብስክራይብ በሚለው ቪዲዮ የራሱ ድምጽ ስላለው የድምጽ ምልክቷ ላይ በመንካት እንደዚህ ድምጹን እንቀንሰውና ልክ እሱን አርግተን ስንጨርስ ያው የምንፈልገውን በአግባቡን መግባቱን ቪዲዮን አጫውተን ቼክ እያደረግን የምናየው ይሆናል። ታዩት ቪዲዮን እያጫወትኩት ነው። ሰብስክራይብ የምትለዋ ከስር ገብታልኛለች። ልክ ቪዲዮ በምፈልገው መልኩ ሄዱልኛል ማለት ነው። ከዚህ በመቀጠል ያው ተመልሰን ቪዲዮን ሙሉን ቼክ እናደርገውና የማንፈልገው ነገር ካለ ለማውጣት ወይም የምንፈልገው ነገር ካለ ደግሞ ጨምረን ስንጨርስ አሁን በቪዲዮ እንደምታዩት ከላይ ያለችውን ቀስት ምልክቷን እና ሴቭ የሚለውን ምልክት በመንካት እንደዚህ ይመጣላችኋል። ከዛን ሴቭ ስትሉት ያው በዚህ መልኩ ሎድ አርግቶ እስኪጨርስ ድረስ ተጠብቁታላችሁ። ከዛ በኋላ የምንፈልገውን ቪዲዮ ሴቭ አደረገልን ማለት ነው። እንደምታዩት የኔ ቪዲዮ በዚህ መልኩ ተሰርቷል። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ሰብስክራይብ፣ ሼር፣ ላይክ ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘው። ሰላም ያቆየን።